ቀጣዩን ሀገራዊ ምርጫ የምርጫና ተያዥ ህጎችን አክብሮ የቀደሙ ድካሞቻችንን የማይደግም የዴሞክራሲ ቀለም የሚያልተለየው እንዲሆን ለማድረግ መንግስት የፖለቲካ ፓርቲዎች ምርጫ ቦርድና ህዝቡ የሚጠበቅባቸውን ኃላፊነት ለመወጣት ሊበረቱ ይገባል ይላሉ ሀሳባቸውን የሰጡን የህግ ባለሙያዎች ምርጫውን የእውነት ለስሙና ለምኞታችን የሚመጥን ምርጫ ለማድረግ የህግ ማዕቀፎችን የማዘጋጀት ስራ ተሰርቷል ሕጎችን አክብሮ በሰለጠነ መንገድ መራመድ ቀጣዩ የፓርቲዎች ኃላፊነት ነው ተብሏል ፍትሃዊ ዲሞክራሲያዊ ምርጫ እንዲከናወን በጎ መደላደልን የሚፈጥሩ ህግጋቶች አሁን በአሁኑ ቦታ ውስጥ አሉ እነኚ ህግጋቶች ደጋፊዎቻቸውን በስነ ማናገር የምርጫ ዘመቻቸውን አንደበታቸው በተቆጠበ ህዝብን በማያጋጭ ብሔርን ከብሄር ሃይማኖትን ከሃይማኖት ዘርን ከዘር በማያጋጭ መልኩ እየቀሰቀሱ በሴራ ፖለቲካና በመጠላለፍ በመጠላላት ሳይሆን አንዱን በመጥላት አንዱን በማቋቀጭ ሳይሆን ሀሳባቸውን ብቻ በመሸጥ የተሻለ ሀሳብ በማቅረብ ሊፎካከሩ ሊወዳደሩ ይገባል እስካሁን በነበረ የምርጫ ታሪካችን አሁንም አልፎ አልፎ የሚታዩ የምርጫ ቅስቀሳ ግድፈቶች አንድም በሌላ መልኩ ይታያሉ እንደ ህግ ባለሙያዎች ምልከታ እንደ ፓርቲ እንደ እጩ ፖለቲከኛ የተሻለ ሀሳብ አለው ፓርቲ ይህን ይህን ላረግላችሁ ነው በዚህ መልኩ ምረጡኝ እንደዚህ ነኝ ምልክት ይሄ ነው ከማለት ይልቅ በጣም ህዝብን ስሜት ይል ያደረግ ወይ ብሄሩን ወይ ሃይማኖቱን መሰረት ያደረጉ ቅስቀሳዎች ይታያሉ ታዲያ ይህ የፖለቲከኞች የቅስቀሳ መንገድ ዛሬ በማለዳ እንዲገታ ካልተደረገ ወደ የትኛው ቁልቁለት ሊያንደረድረን ይችላል ይሄ ሄዶ ሄዶ ምርጫን ነጻ ምርጫ ከማድረግ ይልቅ ኬዎስ ብጥብጥ እርስ በርስ እግን ያለማክብር ስሜታዊ ወደ መሆንና ወደ እርስ በርስ ግጭት ነው ሊያመሩ የሚችሉት ሶ ይሄ አለ ማለት ደግሞ ምርጫው ስኬጁሉን ጠብቆ ሊደረግ ይችላል በወቅቱ ግን የሚመጣው ከፍተኛ ከፍተኛና አደገኛ የሆነ ሂደት ነው የዚህ መድኃኒቱ ይላሉ የህግ ባለሙያዎቹ የዚህ መፍትሄው ፓርቲዎች ሀገር የሚጠቅም ሀሳብና የፖሊሲ አማራጭ በማቅረብ የሀሳብ የቀለጠ ጦርነት ውስጥ መግባት ሲችል ነው ይላሉ ፓርቲዎች ሀሳቦቻችሁ ከወዴት ናቸው የትምህርት ፖሊሲያቸው ምንድን ነው የውጭ ፖሊሲ ምንድን ነው የደህንነት ፖሊሲ ምንድን ነው በአባይ ወንዝና በአባይ በታላቅ ወዳት ግድብ ላይ ምንድን ነው ፖሊሲ ሰላምና ህግ ማስከበር ላይ ምንድን ነው ፖሊሲ የሚለውን ነገር ማየት ይፈልጋል የኢትዮጵያ ህዝብ አማራጭ ሀሳብ ይፈልጋል መንግስት ምርጫውን ነፃ ፍታይ ገለልተኛ አሳታፊና ለቀጣይ ዲሞክራሲያዊት ኢትዮጵያ እንደ አንድ የማዘን ድንጋይ ሆኖ የሚቆምና ታሪካዊ ለማድረግ እየደጋገመ ተናግሯል አበረታች ጅምሮችንም ሰርቶ አሳይቷል ጥያቄ ይህ የመንግስት መሻትና ጥረት ታች ድረስ ባለ የመንግስት መዋቅር ምን ያክል ተስተጋብቷል በታችኛው የመንግስት መዋቅር ውስጥ በከተማ አስተዳደር በቀበሌ አካባቢ ያሉ የመንግስት መዋቅሮች ተፎካካሪ ፖለቲካ ፓርቲዎችን የተሻለ ሀሳብ እንዳላቸው እኩል የመወዳደር መብት እንዳላቸው ሳይሆን የሚያውት እንደ ስጋት እና እንደ ህገ ወጥ የሚመለከቱ ታችኛው ማቅሮች ካለው ችግር ይመነጫል ይህ ችግር ተፎካካሪ ፓርቲዎችን አባላት የማሰር ቢሮ መዝጋት የማዋከብ ነገሩ እንዳልኩ ዲሞክራሲ ባህል ነው በአንድ ሰርጾ የምትቀብለው ነገር ሳይሆን በህዝቡም በመንግስት ማቅሮች ውስጥም ተለማምዶት መቀየር ያለበት ነገር ነው የተለያዩ የፖለቲካ ፓርቲዎች አባሎቻችን ተያዙ ታሰሩ የሚሉና መሰል አቤቱታዎችን ያቀርባሉ ከአመለካከት ጋር ተያይዙ የሚከሰቱ ችግሮችን መፍታት እንደተጠበቀ ሆኖ ፓርቲዎች በኃላፊነት በማይሰሩበት ወቅት ደግሞ በህግ መጠየቃቸው ግዴታ ነው ይላሉ የህግ ባለሙያዎቹ ማንኛውም የፖለቲካ ፓርቲም ሆነ ማንኛውም ግለሰብ ከህግ በታች ነው አጥፍቶ ሲገኝ ይያዛል ይመረመራል ይከሰሳል ከተፈረደበት ጥፋተኛ ከሆነ ደግሞ ይታሰራል ይቀጣል ይህ ፕሮሰስ መከበር አለበት መንግስት ምርጫውን ዲሞክራሲን የምንለማመድበት እንዲሆን ለማድረግ ብዙ ስራዎችን ሰርቷል ከእስካሁኑ በበለጠ በተግባር የሚፈተነውም በቀጣይ በሚያከናውናቸው ስራዎች መሆኑ ይታመናል ይህም በተለያዩ መልኮች ይገለጻል ምርጫ ቦርድን ብቻ ሳይሆን ሌሎች ተቋማትንም ጨምሮ ለምሳሌ ፍርድ ቤትን ጠቅላይ አቃቢ ግን ፖሊስን ለነኚ ለምርጫው ጊዜ ዝግጁ እንዲሆኑ ፈጣን አገልግሎት እንዲሰጡ ቀልጣፋ እንዲሆኑ ነፃና ገለልተኛ እንዲሆኑ ህብረተሰቡና የፖለቲካ ፓርቲዎችን በቀንነት በታማኝነት እንዲያገለግሉ ዝግጁነቱን ማሳየት አለበት ማለት ነው መንግስት